My death echo
Yeah.
አምላክ እግዚአብሔር ይባላል። የኔ አምላክ እግዚአብሔር ይባላል። የኔ አባት እግዚአብሔር ይባላል። ወራ ማሻካታ ታዲያ ማሸለለለለለ ቦስ
እግዚአብሔር አለልን ሃሌሉያ ማካራ ለባሽራ ለባያ
ባት የነን ቪዲዮ በተለያየ ምክንያት ዩቲዩብ ላይም ስፕል ቴሌቪዥንም ላይ በተለያየ ምክንያት ያያችሁ ሰዎች
እስካሁን ድረስ ህይወታችሁ ለጌታ ለኢየሱስ ክርስቶስ ያልሰጣችሁ ጌታን ያልተቀበላችሁ ሰዎች ይህንን ጸሎት ከኔ በኋላ ከኛ ከኳየር ከሙዚቃኞች በኋላ አብራችሁ እንጸልዩ ጋብዛችኋለሁ። አንድ ላይ እንጸልያለን። ጌታ ኢየሱስ ሆይ ወደ አንተ መጣለሁ። ዛሬ ጌታ ኢየሱስ የህይወቴ ጌታ እንደሆነ ባፌ መሰክራለሁ። እግዚአብሔርም ከሙታን እንዳስነሳው በልቤ አምናለሁ። ጌታ ኢየሱስ ክርስቶስ ስለተቀበልከኝ ያንተም ልጅ ስላደረከኝ አመሰግናለሁ። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ የእግዚአብሔር ቤተሰብ ሆኛለሁ። በጌታ በኢየሱስ ስም አሜን።